በየአካባቢው የሚከሰቱ ወንጀሎችን መከላከል ለፖሊስ ተቋም ብቻ የሚተው ጉዳይ ባለመሆኑ የህብረተሰቡ የነቃ ተሳትፎ አይነተኛ ሚና እንዳለው ይታመናል። የጋሞ ዞን ፖሊስ መምሪያ አዛዥ ኢንስፔክተር ደበበ ወንቶ እንደገለጹት የማህበረሰብ ደህንነት ፓትሮል ቀኝት ዋና ዓላማ በአካባቢው ችግሮች ሲፈጠሩ ወዲያውኑ መፍታት የሚችሉና ዳኝነት በመስጠት ፖሊስን የሚያግዙ አባላትን መፍጠር የሚያስችል እንደሆነ አብራርተዋል። ችግር እንደ ጋሞ ዞን ሲከሰት ቀበሌ ዞን ላይ ያለው እንደ ዞን ዞሮ የሚፈታ በገለልተኝነት የሚያጣራ እንደ ወረዳ ላይ ተደራጁት ቀበሌ ላይ የሚከሰቱ በየቀበሌው የሚከሰቱ ችግሮች ካሉ ዞሮ የሚፈቱት የሚያጣሩት ዳኝነት የሚሰጡ አካላት ዙሪያ ሰነድ ዙሪያ በሰፊው ተወያይተናል። አክለውም አደረጃጀቱ ከዚህ ቀደምም ትግበራ እየተደረገና ውጤታማ ሲሆን መቀዛቀዝ ስለታየበት በይበልጥ ለማጠናከር ታስቦ እንደ አዲስ መዋቀሩን አስረድተዋል። ገለልተኛ አማካሪ ቡድንና ፓትሮል ቀኝቱ አዲስ የመጣ ሳይሆን ከዚህ በፊት ማለግን የዘገየ ትንሽ ጊዜ ለትዮነ ስለሆነ ካለው አሁን ከአገራዊ ከወንጀል ውስብስብነት አንጻር እንደገና እንዲታዘዝ አድርጓል እንዲታድሶ እንዲደረግ አድርጓል። የመድረኩ ተሳታፊ የሆኑት የአርባ ምንጭ ከተማ ፖሊስ ጽፈት ቤት አዛዥ ኢንስፔክተር አብርሃም ቡኤ አደረጃጀቶችን በማጠናከር ወንጀልን በመከላከሉ ረገድ ህብረተሰቡ የነቃ ተሳትፎ የሚያደርግ ሲሆን ገለልተኛ ቡድን በማደራጀቱ በኩል በቁርጠኝነት እንሰራለን ብለዋል። ይህን ስራ ወደ ታች ማውረድ አንዱ ትልቁ ለእኛ ተቋም ትልቅ ስራ ድርሻ ብዬ ነው መወስደውና ከቁርጠኝነት አኳያ ዛሬውኑ ይህን ውይይት እንዳደረገን ቀጥለን በየመዋቅሩ ውይይት አድርገን ታችኛው መዋቅር ላይ ያለውን ፖሊስ አባላትን አመራርን ኮሚቴ አድርገን ሰነዱ አዲስ አይደለም። ሌላኛው አስተያየት ሰጪ የአርባ ምንጭ ዙሪያ ወረዳ ፖሊስ ጽፈት ቤት አዛዥ ኮማንደር ክበቡ አዳል በወረዳው እየተከሰቱ የነበሩ የጸጥታ ችግሮችን በማህበረሰብ አቀፍ ደህንነት ፓትሮል ቀኝት መፍታት የተቻለ ሲሆን ለአብነትም ለአንቴ ቀበሌ የተከሰተ የእሳት አደጋ፣ በዘይሴልጎ ቀበሌ በተፈጠረ አለመግባባት የሙዝ ምርት ጭፍጨፋን በዚሁ አደረጃጀት ማስቆም ተችሏል ብለዋል። እንደ አርባ ምንጭ ዙሪያ ወረዳ ችግሮች የተፈቱባቸው ቦታዎች አሉ። ለምሳሌ አሁን ለአንቴ አካባቢ ከዚህ በፊት አንዳንድ ጊዜ ምሽትን ተገን በማድረግ የአርሶ አደሩ ሙዝ መጨፍጨፍ፣ በተመሳሳይ መልኩ አካባቢው ላይ ሁከት መፍጠር፣ በቡድን በተደራጀ ጸብ እርስ በርስ አካባቢን ሰፈርን ከሰፈር በመለየት የሚፈጠሩ ችግሮችን ከህብረተሰቡ ጋር ወርደን በጋራ ተወያይተን እነዚህ ችግሮች በህግ አግባብ እንዲፈቱ ተደርጎ በስልጠና መድረኩም በዞኑ የሚገኙ የፖሊስ ተቋም አዛዦችና ባለድርሻ አካላት የተገኙ ሲሆን ለተነሱ ጥያቄዎችና አስተያየቶች ምላሽ መስጠት ተችሏል።